በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? እንኳን ለዛሬ ለዚህ ታላቅ በዓል ስለአምላካችን ስለመድኃኒታችን ኢየሱስ ክርስቶስን ለኛ ሲል የተሰቀለበትን የዚህን የስቅለት በዓል እንኳን አደረሳችሁ እንኳን አደረሰን። እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የድሜ ደሃል አደረገን። ትላንትናን ያለፈውን ወር ያለፈውን አመት ያለፉትን አመታት አሳልፎ ዛሬን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወገኖቼ እኔና እናንተ አሁን ይሄን ቃል የምትሰሙ በቀጥታ የምትሰሙ በኋላም የምትሰሙ እጅግድለኞች ናችሁ እጅድለኞች ነን። እግዚአብሔር ስላደለን እግዚአብሔር ስለፈቀደ በዚህ ሰዓት ተገናኘን። እኔ በተለይ ራሴን እንደ መስክርነትም እድለኛ አድርጌ ቆጥረዋለሁ። እግዚአብሔር ይከብር ዘንድ አንድ ነገር ብነግራችሁ ትላንት ከትላንት ወዲያ ሐኪም ቤት ነበር። የሄድኩበት ሐኪም ቤት ጅግ የሚያስፈራ ጅግ የሚያስጨንቅ ምርመራ ነበረኝ እና ግን እግዚአብሔር አምላክ ከዛ ሁሉ ከተፈራው ነገር ሁሉ አውጥቶ እነሆ ዛሬን በፊታችሁ እንደዚህ አቆሞኛል። ይሄን ያደረገ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እናንተም እግዚአብሔርን ስለኔ አመስግኑ። እንግዲህ እግዚአብሔር አምላክ እድለኞች ነን፣ ዛሬም እድል ሰጠን። አሁን እግዚአብሔር ቢረዳን የእግዚአብሔርን ቃል እንደ ሁሌ እንደ ወትሮ እግዚአብሔር ዛሬም ያስተምረናል። ዛሬ የምንማርበት ርዕስ ወንድሞቼ ክርስቶስ የተባለውን ኢየሱስን ምን ላደርገው? በደንብ ስሙኝ ወገኖቼ። ዛሬ ባለን ደቂቃ እግዚአብሔር መንፈስ ቅዱስ እኔና እናንተን የሚያስተምረን በዚህ ርዕስ ነው። ርዕሳችን ክርስቶስ የተባለውን ኢየሱስን ምን ላድርገው? ይህ ጥያቄ ወገኖቼ የገዢው የጲላጦስ ጥያቄ ነው። ይህን ጥያቄ የጠየቀው የዛሬ 2015 ዓመተ ምህረት ላይ ነው። ጲላጦስ በእውነትና በሐሰት መካከል መለየት አቅቶት እውነትን ያወቀ እውነትን ቢያደርግ የሚመጣውን የሕዝብ ቁጣ ፈርቶ ከእውነት ሸሽቶ እንዲፈርድ የተጠየቀው ዳኛ ጲላጦስ፣ በእውነት እንዲፈርድ በወንበሩ ላይ የተቀመጠው ጲላጦስ ሕዝቡን መለሳለና ክርስቶስ የተባለውን ኢየሱስን ምን ላድርገው አላቸው። በኋላ ወደ ታሪኩ መጣለሁ። ከሳሾች የአይሁድ ካህናት፣ ጻፍት ፈሪሳውያን ከህዝብ ጋር ሆነው መድኃኒታችን ኢየሱስ ክርስቶስን በሱ ፊት እንዲገደል እንዲሰቀል በከሰሱት ወቅት ምንም የሚያስገድለው አንዳችም ኃጢአት ባይኖርበትም ይሄን እውነት ያወቀ ይሄን እውነት እየተመሰከረለት ግን ነፃ ሊያወጣው ከእውነት ጋር መቆም ስለፈራ ፍረድልን ላሉት ህዝብ ግደለው ላሉት ህዝብ መልሶ ምክር ጠየቃቸው። ወገኖቼ እነሱ ክርስቶስን ግደልልን፣ በርባን የተባለውን ሽፍታውን ፍታልን ብለው ጮሁ። እውነቱን ግን እሱ ያውቃል። በርባን ወገኖቼ ሽፍታ ነው።
بربان عمسنيا نفس هجداينو كريستوس جن هيوت يميسات مهونو ناكال كريستوس اونات اندهوني اوطان النسوم اندي قدل يفلقوت بكنات اندهوني اوطان كزامي بلت بالبيتو متابك يهسو يهسو صادق نو بسولا عنداتش نگر اندات تادر لليتون انقلف سالتن يعني يدر كوت بلا نقرأ والج مسكرا والج اينو اللوك عزبو على قدل اللين ودنبلو تزبوش ودكساشوش زور بلو كريستوس يتبالون يسوسن من لا در قوالج رساتشن هين وقلو چه إيتي ياكي زاري لننا لننانت بكربل من النليهون لننا لننانت إيتي ياكي كريستوس من لا درقو بالنبال من المالسيهون أياتشو زاري يمن ناسبو وغنوشي أملاكاتشن يمدايتاتشن يسوس كريستوس لن يصل مسكالون لن يصل مموتون يمن ناس ببتكنو كريستوس سكلت يا كريستوس اللي سولي جوش بلو مسكال زاري بملا عالم المتاس ببتنو مراب اويان بالفو سامنت مسراك اويان النا ابزانيا ورطولوكس تكيت كاتوليكوش انديهم ليلوش بمسراك يميقينيو هادروش ببزات يميقبروت بزي بجوليان كالندر اهون سلزي ايشي زاري وكن يمداني تاچي يا يسوس كريستوس لن ياسي المسكالون من ناس ببتكن برقت قنوشي بيتا كريستيان سل كريستوس سكلت بي سنبتو بي قلو تاسبالج لزي لو بسألوتوها بكداسي علي جيتاوي نياجن موتن تنسائن داجن منتاتن الناس بالن تلالج ولي بس ألوتو وجيتاوي نياجن موتن تنسائن داجن منتاتن الناس بالن نامزاري وغنوشي سنسكلتون سنناسب هونم نو كتوات جمرو سنناسب قوين هونم برزي مشيت وغنوشي جيزيو سلم لن ياسي اللي تسكلون عملاك اتشنن الناسب هلن ين الدلي ستن اباتو اتشاتشن عملاك اكزياب هير سمو يتمسكن ايون بنقرات الله يزي تمرت علاما يعملاك اتشن يمداني تاتشن يهي يسوس كريستوسن لن يصل مسكالون لما صبر الى من مالام هايلو لننا لنان تسيل جيتاچن مدايتاچن يسوس كريستوس زاري 2015 عامت مهرت بمسكال لاي تسكال اسو لما صبر استي الناس بو وغنوچي او اندور سو لهولو تسكال يلال اغزابير قال اندور سو لهولو تسكال اندور سو العالم تسكال بأونا ترسو دوية چنن تقبله إماما چنن تشكمه السو سلم التلالفة چن قصلا سلم دلاء چن دكك يدين النتاة چن تكساس يمدانا چن نگر برسولاي نبرا لازيب تسكر يمدانا چن نگر برسولاي نبرا برسو قسلن يتفوسن እግዚአብሔር የሁላችንን በደል በርሱ ላይ አኖረ ተጨነቀ ወገኖቼ ተሰቃየ ግናፉን አልከፈተ ለመታረድ እንደሚነዳ ጠቦት በሸላቶች ፊት ዝም እንደሚል በግ እንደዚሁ አፉን አልከፈተ በፍርድ ተወሰደ ስለ ሕዝቤ ኃጢአት ተመቶ كيان مدر اندت وقده كذبهن من الناس تواله إلى الإسائيس إسائيس 53
ስለዚህ ወገኖቼ እግዚአብሔር ይረዳን እኔና እናንተን በዚህ ትምህርት ውስጥ ሁለት ነገር እናያለን አንደኛ መጀመሪያ ላይ አጠቃላይ ስለ ስነ ስቅለቱ እንመለከታለን ሁለተኛ እግዚአብሔር ይረዳን የሁለቱን የፍርድ ችሎት ለይተን እናያለን የፍርድ ቤቱን ችሎት የዛለት የነበረው ምን ይመስል እንደነበረ እስቲ እናስበው ወገኖቼ ጌታችንን አዎ ጌታችን እነሆ የዛሬ 2015 ዓመት ለኛ ሲል የውርደት ሞት ለተባለ የውርደት ሞት ለተባለ ለኛ ግን አዎ ህይወት አዎ ለኛ ግን ህይወት ለሆነው የመስቀል ሞት ተላልፎ ሰጠ ሰዎች በዛን ዘመን በመስቀል ላይ እሱም በሚገድልበት ጊዜ በመስቀል ላይ ወገኖቼ የሚገደል የተረገመ ነው ኃጢአቱ የከፋ ነው ማዋረዳቸው ነው ግን ወገኖቼ ለኔና ለእናንተ ግን ህይወት ነው ለኛ በመስቀል ላይ ሞተ አው ሞተ ስለኛ ወገኖቼ አው እርሱ ሞተ ስለኛ ለኛ ህይወት ሲል ጌታችን ወገኖቼ እኛን ያድን ዘንድ እርሱ ሞተ ለኛ ህይወት ይሰጠን ዘንድ እሱ ሞተ አው ይሄው ነው ወገኖቼ ግን መታወቅ ያለበት ወገኖቼ እንደዚህ ስነስቅለቱን ስናስብ ነገ ተነጎዳም ደግሞ እንደዚሁ ወይም እሁድ አው ትንሳኤውን ስናስብ ጥንቃቄ ልናደርግበት የሚገባ ነገር አለ ወገኖቼ አይሁድ በቅናት አሳልፈው ለመስቀል ሞት ሰጡት በቅናት አልተሳካላቸውም እንጂ እነሱ በውሸት እነት ሊከድኑ በውሸት ብርሃንን በጭለማ ሊሸፍኑ ፈልገው ነበር ግን አልሆነላቸውም አያችሁ የሚያስደንቀው ነገር አይሁድ ይሄንን እንዲያደርጉ ወይም አይሁድ ካህናት ይሄንን እንዲያደርጉ ወይም በተለይም በግለሰብ ደረጃ ይሁዳ ይሄንን ነገር እንዲያደርግ ራሱን በራሱ ሾመ እንጂ ራሳቸው በራሳቸው መረጡ እንጂ ማንም አልመረጣቸው እን ማለት መሰላቸው ይሁዳ ሲመረጥ ከ12ቱ ይሁዳ ሲመረጥ ከ12ቱ አንዱ ሆኖ ህይወቱን እንዲሰጥ ነበር እንደሌሎቹ እንጂ ጌታውን አሳልፎ እንዲሰጥ አልነበረም ግን ህይወት ምርጫ ነች ወገኖቼ ይሁዳስን መረጠ ወገኖቼ ህይወትን እንዲሰጡ የተሾሙት ሊቃነ ካህናት ያይሁድ ሊቃነ ካህናት ካህን ሲሆኑ ህይወትን እንዲሰጡ ነው ሰውና እግዚአብሔርን እንዲያገናኙ ነው በሰውና በእግዚአብሔር መካከል እንዲሆኑ ነው ህይወት እንዲሰጡ ነበር እንጂ ህይወት እንዲያጠፉ አልነበረም ግን ራሳቸው ወገኖቼ ያንን መረጡ አያችሁ መታወቅ ያለበት የመድኃኒታችን የኢየሱስ ክርስቶስ መሰቀል ግድ ነበር እኛ ለመዳን የሱ መሰቀል ግድ ነበር እኛ ለመዳን የክርስቶስ ተላልፎ መሰጠት ግድ ነበር ለዚህ ደግሞ ይሁዳ ራሱን መረጠ ለዚህ ስራ ደግሞ በዘመኑ የነበሩት ሊቃነ ካህናት የእግዚአብሔር ሰዎች ራሳቸውን አዘጋጁ በዘመኑ የነበሩት ይሰቀል ስቀለው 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 ያለው ህዝብ ራሱን መረጠ ወገኖቼ ለራሱ ለምን ሰው መኖር ነበርበት ለዚህ ስራ እኮ ብዙ ያስደንቀም አንዳንድ ሰዎች ሲከራከሩ እንዴ ክርስቶስ መሰቀል ካለበት አንድ ሰው እሱን አሳልፎ የሚሰጥ መኖር ካለበት ስለዚህ ይሁዳ ያደረገው ይሄንን ነው ለዛ አንድ ሰው መመረጥ አለበት አለ ምርጫውን የወሰደው እሱ ነው እሱን ማንንም አልመረጠው ህይወት ወገኖቼ ምርጫ ነች አንድ ነገር በመሳሌ ላስረዳችሁ እንደ ግለሰብ ብንመለከት እንደ ማህበረሰብ ብንመለከት በወቅቱ የወሰዱት እርምጃ ራሳቸው መርጫው ነው ለምሳሌ ዛሬ ላይ
بالماتشن لاي سبات نتب سمنت بيليون هزب ينوران كزيوست بانس بسم كريستيان نين يميلو كامسا پرسنت هاي بلتو هامسا بمتو يميون هزب زارين كريستوسن آتوم المرتوم بيوت مرچانو سلزي تملكتو اندسو يگني نبره أسلفوا المسات صم مجنيتو يجد نبرة تارين بيون قال قاتشو هم سبب ما توك من ملوك عالم أتشين بكريستوس يم ما من بزات يالله سؤال سلزيو كانوا تشيوت مرتانش يودا كيوت لك موت مرت هيوت بزروت الروت يا يهود لك أنا كائنات هيوت كيوت لك بوشت مجدلين مرتو يوت مرچانج يكريستوس مموت قلنا لنا لنا انت قدنا ببر لمن السو كف فبلو بمسك الله انيان كف يادر قنزن وقنو تشي يهني هونو لزينو قلنا نيا او نيان السعبت وقنو تشي سنسكلتون سنناسب وين دمونا قلت انسايون سنناسب تنقات ايل نادر قبت يمي قبانا قرال يوم من دنو بلن من الوغنو چه يكزيابي هرن دكام كنتون دان نادر وغنو چه يكريستوسن دكام كنتون دان نادر يكريستوسن دمن دان ناكفافاو اسو لنين نالن نان تموت سلزي وغنو چه يكزيابي هرن سرا كنتون دان نادر سننا كبر بطن كاكين ناك وغنوچه سنسكلتون سناكبر وغنوچه برهانه تنسايون سناكبر بطنقاقنا بماستوال ناكبر ناكبر بايون گن دمون ماكفافات يهونال يگزابيهرن دكام كنتو مارج يهونال ايهي دگمو وغنوچه بدل ني بدل بدل نو ايهي وغنوچه دمون ماكفافات نو زاري وغنوچه دمون بالناكفافا ليلة من دلبة من قريلم إيه يمشر شهد النو إيه النقزيابي يسلت ونسقى بالنقفاو وقنو تشي بنياي بسال بنياي بسال لازي وقنو تشي بنيا نداي بس تنكاكي لنادر يقبال زارين بيون وغنو تشيطن كاكاو يكريستوسن مسكل يكريستوسن مسكل كنتون دان نادرك زاري بزوش باسم كريستنا بزوان جلوش سرع يه دمون ماكفافات نو يكريستوسن مسكل كنتو مادرق نو يكزيابي هرن ديكام مكالد نو كدمن دان قواتشو وغنو تشي يهودا يتطرعو هيوت اندي سات نبرا انجي اندي قدلال نبرا اندي اس قدلال نبرا زارم وغنو چه بزو چه تطرعنو انان نانت نانت يالم برهان ناچو نانت يالم چو ناچو تبالن هيوت اندي نسات تطرتنان هيوت اندي نسات تطرتن برهان اندي نهون تطرتن چلما كهونن وغنو تشي إيه دمون ماكفافاتنو إيه تلك بدلنو إكزيابيهرن دكام كنتو مادرقنو وغنو تشي زارم بونجل سموين جلم مادرقو هيو تندي ستو تترتو هيو تندي تفا مكنات يمي هونو بزو تشانو تاري وغنو تشي باهي مانو تسبب باهي مانو تسو سنتنگر ينكدال سلزي أهون اندي مسكلون سناكبر إما نكرتا سكلتون سناكبر يا كريستوس مسكل سناكبر تنكاكي عدرقنا ستولن ناكبر دمون اندان ناكفافا زاري بوشت زاري بوشت سيمسكرو سياس مسكرو بزوچن سياتاللو بسموانجل ناكالن إيه فلاتوسن مهون وغنوچي بوشت ممسكر ماس مسكر سون وندم من اسالفو مسطت مسكل اطلقو وندم من اسالفو مسطت وغنوچي ايه يهودا مهون نو
የእግዚአብሔርን ስም እየጠሩ ወንድምን መግደል ማስገደል ይሄ ጲላጦስ ስራ ይሄ የሰይጣን ስራ ነው ሰይጣን ዓለም ስለና ከመጀመሪያው ጀምሮ ስራው መግደል ነው ወገኖች ስለዚህ ወገኖች አው የክርስቶስን መስቀል ከንቱ እንዳናደርግ ጥንቃቄ እናድርግ አው ስለዚህ ስለ ስቅለቱን ስናከብር ወይም ትንሳኤውን ስናከብር የክርስቶስ ደም ከንቱ እንዳይሆን እንጠንቀቅ ራሳችንን እንመርመር የጲላጦስ ሕይወት የውሸት ሕይወት ያደርባይነት ሕይወት በኔ ውስጥ አለ የይሁዳ ሕይወት ገንዘብን የመውደድ ሕይወት ወዳጅን ወገኖች ያመነን መክዳት ሕይወት በኔ ውስጥ አለ ወይም በሃይማኖት ስም ተሸፍኖ እንደ ሊቃነ ካህናቱ አሳልፎ ለጲላጦስ እንዲገድሉት መስጠት ይሄ አይነት ህይወት በኔ ውስጥ አለ ወይ ብለን ራሳችንን ልንመረምር ይገባል ወገኖቼ ስቅለቱን ስናስብ ስቅለቱን ስናከብር ወይም ትንሳኤውን ስናከብር ወገኖቼ በእውነትና በመንፈስ ሆነን እናክብር እግዚአብሔር እንደሚወደው ሆነን እናክብር በቀደመ እርሾ ውስጥ ሆነን አናክብር በቂም በጥላቻ ውስጥ ሆነን አናክብር ወንድማችንን እህታችንን እየጠላን አናክብር ይሄ ደሙን ማክፋፋት ነው ወገኖቼ ይህ በክርስቶስ ደም መቀለል አያችሁ ወገኖቼ የመስቀሉ ነገር ወገኖቼ ቀላል ነገር አይደለም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምን ይላል የመስቀሉ ነገር የክርስቶስ የመስቀሉ ነገር ለኛ ህይወት ነው ለሚጠፉት ግን ሞኝነት ነው ይላል ወገኖቼ አው እንደሚጠፉት እንዳንሆን ጥንቃቄ ልናደርግ ይገባል አው እስቲ አስቡት ወገኖቼ አው በርግጥ ይመስላል እኮ የመስቀሉ ነገር እነትም ላንዳንዶች እነትም ሞኝነት ይመስላል ምክንያቱም አንዳንድ ሰዎች የሚያነሱት ነገር አለ ምን አገናኘው የክርስቶስ እዚህ ጋር መሰቀልና የዓለም መዳን ምን አገናኘው ይሉናል ለምን በነሱ ቤት ይሄ ሞኝነት የሞኝ አስተምሮ የጅልነት ነገር ይመስላል አለ በዮሐንስ ወንጌል ምዕራፍ 3 ላይ መድኃኒታችን ኢየሱስ ክርስቶስ ግን ሲናገር ምን አለ እውነት እላለሁ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባል በምድረ በዳ ህዝብ እስራኤል ያን እባብ የተሰቀለውን አይቶ ከተነደፈበት የእባብ ቁስለት ከመርዙ እንደዳነው ዓለም በልጁ አምኖ በተሰቀለው አምኖ የዘላለምን ህይወት እንዲያገኝ እግዚአብሔር ፈቃዱናል ይሄ ነው ገኖቼ እነተም እኮ ነው ሙሴ እባብን ሰቀለ ምን አገናኘው ዳንዋ ኢላላ አይደል ከቁስላቸው በእባብ ተነድፈው ነበር የናሱን እባብ የተሰቀለውን ሲያውዳን ይሄ ምንድነው የሚነግራችሁ ይሄ እኮ የሚነግራችሁ እግዚአብሔር ለሰው ልጆች መዳን ምክንያት ፈጠረ ልክ ናሱን ስቀል እሱን ያየው ሁሉ ይዳን ብሎ ፈቀደ እግዚአብሔር እንደዛው አሁንም እኔና እናንተ ለእግዚአብሔር መንግስት እንደገና ሲያጨን ባንዱ በልጄ በኢየሱስ ክርስቶስ ብቻ አመኑ ያመነ የተጠመቀ ይድናል ያላመነ ያልተጠመቀ ግን ዛሬ ተፈርዶበታል አለ ምክንያት ነው የሰጠ ስለዚህ ትንሽ ነገር በቃ ለኛ ፈቃዳችንን ለማግኘት ያለው እግዚአብሔር ያደረገው ዳኑ ማለት ይችላል ነበር ግን ራሳችን ፈቅደን እንድንቀበል አያችሁ እግዚአብሔር እኮ ያለ መስቀል ክርስቶስ ደግሞ በዚህ መከራ ውስጥ ሳልፎ ሰዎችን ማዳን ይችል ነበር እግዚአብሔር ነገር ግን ለምን ታዲያ ልጁን በዚህ ሁሉ መከራ በዚህ ግርፋት በዚህ ቁስለት በዚህ ውስጥ እንዳልፍ እግዚአብሔር ለምን ፈቀደ ብለን ብንል ወገኖቼ እግዚአብሔር ለኛ ያለውን ፍቅር ያሳይ ዘንድ ነው አያችሁ አው እግዚአብሔር ይሄን ያደረገው ለኛ ያለውን ትልቁን ፍቅር ሊያሳይ ፈልጎ ነው ሌላ ምንም ምክንያት የለም ስለዚህ ወገኖቼ እስቲ ስነ ስቅለቱን አሁን ትንሽ እናስብና ወደ ቀጥ ቀደም ወደ አልኩት በቀጥታ ወደ ፍርድ ቤቱ እንሄዳለን
አሁን እንግዲህ እግዚአብሔር ሰውን ያለ መስቀል ያለ መከራ ማዳን ይችል ነበር ግን እንዳልኳችሁ አዎ ለኛ ያለውን ፍቅር ያሳየን ዘንድ ምን ያህል እንደወደደን እኛም በኋላ ምንም ምክንያት እንዳይኖርን አየና ተገለጠ በስጋ ማርያም ተገለጠ አየነው ወደ ወገኖቹ መጣ ወገኖቹ ግን አልተቀበሉትም ያመኑት ለተቀበሉት እግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው ፈቃደኝነት አያችሁ ስለዚህ መሰረታዊ ንጥባችን ምንድነው ወገኖቼ ስነ ስቅለቱን ስናከብር ወገኖቼ ብርሃነ ትንሣኤውን ስናከብር የክርስቶስን መስቀል ከንቱ እንዳናደር የክርስቶስን መስቀል ከንቱ እንዳናደር የእግዚአብሔርን ድካም ከንቱ እንዳናደር መልእክቱ ይሄ ነው አያችሁ ታዲያ ምን ማድረግ አለብን ብለን ብንል ወገኖቼ እግዚአብሔር የሚፈልገው አዎ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ እንድንኖር ነው ክርስቲያን ከሆነ በኋላ ኡነትን ከተቀበልን በኋላ ክርስቶስን ካወቅን በኋላ ወገኖቼ እንደ አይዛብ መኖር አያስፈልግም ይልቁንም እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ መኖር ያስፈልጋል አያችሁ ኢላው ክርስቲናን ወገኖቼ የልደት ወይም የትንሣኤ ዕለት ብቻ እናድርገው ይልቁንም ሁሌ የምንኖርበት ክርስትና ወይም ክርስቶስን ሁሌ የምንለብሰው ለዓመት በዓል የሚለበስ ልብስ ሳይሆን በዕለተ ጥምቀት በዕለተ ልደት በዕለተ ጥምቀት ወይ በዕለተ ትንሣኤ የሚለበስ ልብስ ሳይሆን የሰርክ ልብስ ዕለት ዕለት የምንኖርበት አው እናደርገው ለዛ ከሆነ እግዚአብሔር ደስ ይለዋል እኛም እንባረክበታለን እስቲ አሁን ስነ ስቅለቱን እናስብ እንዴ እናድርግ የዕለቱን የሁለቱን የፍርድ ችሎቶች በእዝነ ልቦናችን እስቲ ለማየት እንሞክር በነገራችን ላይ ላሳስባችሁ ፈልገው ይሄ ነገር በቀጥታ በዛን ወቅት እንደዚህ ሆኗል ለማለት ሳይሆን ለማሳየት ነው ምን ይመስል ነበር በእዝነ ልቦናችሁ እስቲ አስቡት የዛሬ 2000 ዓመት የነበረው የፍርድ ሂደት ምን ይመስል ነበር? እሱ ለማሳየት ነው የፈለኩት እዚህ ጋር እንጂ በቀጥታ መጽሐፍ ቅዱስ ላይ በዚህ መልኩ ሐሳቡ ወይም ፍሬ ነገሩ እንደዛ ነው ግን አካሄዱ አው እንደዚህ ያለ ለማለት አይደለም ግን ለትምህርት እንዲሆነን ያህል ላቀራረብ እንዲረዳን ያህል ነው እስቲ ሁለቱን ችሎቶች እንመልከት የዛሬ 2015 ዓመት ወገኖቼ ሁለት ችሎቶች ነበር ሁለት በክርስቶስ ላይ ለመፍረድ ሁለት ፍርድ ቤት ተቋቁሞ ነበር አንደኛው ፍርድ ቤት የመንፈሳዊው ችሎት ነበር ወይም የመንፈሳዊ ፍርድ ቤት ይሄኛው ፍርድ ቤት ይመራ የነበረው በሊቀ ካህኑ በቀያፋና በሊቀ ካህኑ በሃና እና በካህናት አለቆች ይመራ ነበር ይሄኛው ፍርድ ቤት ሲነሄድ እዚህ ቤት እዚህ ፍርድ ቤት እስቲ እንግባ ኢላ አነጋገር ሲነሄድሪ ይባላል እስቲ እንመልከተው በእዝነ ልቦናችን ሁለተኛው ፍርድ ቤት ደግሞ ወገኖቼ በኋላ እናየው የዓለማዊው ፍርድ ችሎት ነው የኛው ፍርድ ችሎት በጲላጦስ የሚመራው ነበር በሄሮድስ ሲመራ የነበረው ነበር አው ታያችኋል ሁለቱ ፍርድ ቤቶች በዛን ወቅት በክርስቶስ ላይ ችሎት የተቀመጡት እነዚህ ሁለት ፍርድ ቤቶች ናቸው ተራ በተራ እናያቸው እስቲ በጀመሪያ ወገኖቼ ወደ መንፈሳዊ ፍርድ ቤት እንግባ አው እንግባና እስቲኛ ችሎቱን እንከታተለው ምን ይመስል ነበር አው ከሱ አስቀድሜ አንድ ነገር ከዛ በፊት የሆነውን አንድ ክስተት እናንሳ አንደኛ አስቀድሞ የተከሰቱ ነገሮች ነበሩ ለምሳሌ ምክር አይሁድ አይሁድ አስቀድመው ከዚህ ከፍርድ ዕለት በፊት አው ምክር አድርገው ነበር ምክር ብቻ አይደለም ውሳኔ ላይ ደርሰው ነበር የልብ ውሳኔ ምን የሚል የሰው ሊገደል ይገባዋል ብለው ደርሰው ነበር ለምን ፍርድ ቤቱ እንዳስፈልግ አይገባኝም እኔ ዛሬ ላይ አስቀድመው ተማክረዋል የሰው በትምህርቱ ዓለሙን አመሰው ስለዚህ ሊገደል ይገባዋል ብለው መክረው ነበር
ሌላ ይወሰኑ ታስቀድመው ግን ይሄን ነገር ሲገደል አው በበዓል ሰዓት እንዳይሆን ሁከትና ብጥብጥ እንዳይሆን ጥንቃቄ እናድርግ አሉ። በበዓል ቀን እንዳይሆን ጥንቃቄ እናድርግ አንድ ያደረጉት ይሄን ጥንቃቄ እናድርግ። ይሄን ብቻ አይደለም ሰዎችን አስተማሩ ምን ብለው እስቲ ሄዳችሁ የውሸት ምስክሮችን ፈልጉልን በሱ ላይ የሚመሰክሩ ይገርም እግዚአብሔር ካህናት የተባሉ ህይወት እንዲሰጡ ኡነትን እንዲመሰክሩ የቆሙ የውሸት ምስክር ፈልጉልናል በክርስቶስ ላይ የሚመሰክሩ ውሸት የውሸት ምስክሮችን ፈልጉልን ይሄ ነገር አስቀድሞ ሆነ አያችሁ ይሄ ብቻ አይደለም አስቀድሞ ሌላ የሆነ ነገር አለ የይሁዳ የማይጠቅመው ለክሶ ይሄ ማስቀድሞ የሆነ ነው ይሁዳ አምላኩን አሳልፎ ከሰጠ በኋላ በ30 ብር በኋላ ላይ ሲነቃ ገንዘቡን ሄዶ በቤተ መቅደስ በትኖት ነበር 30ውን ብር እንካችሁ ገንዘባችሁን ንጹህ ደም አሳልፌ በመስጠቴ እኔ በድያለሁ ንጹህን ጌታዬን አሳልፌ ሰጥቻለሁ ለኔ ወዮልኝ ብሎ በትኖሮጥ ምሮጥ ብቻ አይደለም ጥሎ ሄዶ ወገኖቼ ራሱን አጠፋ። እነዚህ ክርስቶሶች አስቀድመው ሆነው ነበር። ሚገርማችሁ በዛ በመከረ ካህናት ግን የተነሱ አንዳንድ ነጥቦች ነበሩ። አንደኛ መጀመሪያ ላይ የሐሰት ምስክሮችን ሊያገኙ አልቻሉ። አረ ምን ይሻለናል? በሐሰት የሚመሰክርልን ሰው አላገኘንም በዚህ ሰው ላይ ምን ይሻለናል? ይሄ ብቻ ነበር የሚገጠማቸው። ዳገኙም የሐሰት ምስክሮች ቢገኙም ሌላ የገጠማቸው ችግር ምስክሮቹ ነገራቸው ግራ የተጋባው ነው የሚስማማ አልሆነም። ግን አማራጭ አልነበራቸው ምን አሉ? ይሁናሉ ወገኖቼ ይሁናሉ። ከኔ ጋር አሁን ወደ ፍርድ ቤት ግቡ። ፍርድ ቤቶቹን ለማየት ነው መጀመሪያ አሁን ምን ገባው እንግዲህ መንፈሳዊ ፍርድ ችሎት እንግባ። እስቲ እኔና አንተ ቀስ ብለን ገብተን እንመልከተው። በፍርድ ቤት سنመለከት ዳኞች ቁጭ ብለው ዳኛው ሊቀ ካህኑ ቀያፋ ሌላኛው ሃና ሊቀ ካህኑ ሃና ነው ከነሱ ደግሞ ጋር ተደርድረው ያሉ የካህናት አለቆች ጻፍት ፈሪሳውያንም እነሱም ቦታ ቦታቸውን ይዘዋል ሁሉ ሰው ተቀምጧል። እኔና እናንተም ገብተናል ለናይ ገብተናል ለክርስቶስ ዳኛው ተሰይሟል ሊቀ ካህኑ ተሰይሟል ቀያፋ ሃናም ከጎኑ ተቀምጧል የካህናት አለቆች ጻፍት ፈሪሳውያን ከሳሽ ህዝቦች ቁጭ ቁጭ ብለው ፍርድ ቤቱ ሙሉ ነው። ከሳሾች አሉ ዳኛ ከሳሾች አሉ ወይ ከካህናት ተነሱ የአይሁድ ካህናት ጻፍት አው አለን አሉ። ብድጋኑ ካህናት ሊከሱ እግዚአብሔር ካድስ ከስም ይገርም ከሳሽ አለ ማነው ዳኛው አለን የአይሁድ ካህናት እኛ አለን ይሄው ጻፍት ፈሪሳውያን ከስ መተናል ከነ ማስረጃችን እዚህ አለናል ተከሳሽስ አለ አው አለ ተከሳሹ ማነው ተከሳሹ ወገኖቼ ያለ መዳኒት እኛ ጌታ ኢየሱስ ክርስቶስ ነው እሱም ዛቆማል በፍርድ ችሎት በዝነ ልቦናችሁ እንድታዩት መልካም ጥሩ እስቲ ምስክሮችን አስገቡልን መስካሪዎች እስቲ እምጡ አንድ አይደል ዳኛ ምለው መስካሪዎች እምጡልን እስቲ መጀመሪያ መስካሪ ቁጥር 1 ገባ መልካም ጥሩ ገባ አው መስካሪ ነህ አው መስካሪ ነኝ ጌታዬ ይሄን ሰው ታውቀዋለህ አው በደንብ አውቀዋለሁ እስቲ ንገረን ጥፋቱ ምንድነው? እስቲ አስረዳን ጥፋቱ ምንድነው? ይህ ሰው ጌታዬ የእግዚአብሔርን ቤተ መቅደስ አፍርሼ በሶስት ቀን ልሰራው ይችላል ብሏል። ምን አለ? የእግዚአብሔርን ቤተ መቅደስ ጌታዬ ሶሎሞን 46 ዓመት የፈጀበትን ቤተ መቅደስ ይህ ሰው በሶስት ቀን አፈርሷለው በሶስት ማን ነው አፈርሰውና በሶስት ቀን አስነሳው አለው ብሏል።
نهاية الدفرة هذا الوالد مالكام مالكام برو وشبال للاس ولتنيا مسكر الله تشو أولم جتاي ولتنيا مسكر ولفيت طولنا ولتنيا مسكر متى ولتنيا مسكر إيهن سوت أوكو الله أو جتاي بدم باوكو الله يعني كورو بدم باوكو الله بدم باوكو الله يسو جتاي بسنبت بزو بشتنيو تشنسي فوس هاي تشالو سنبت نسيشر هاي تشالو بزو عين سوران نسيابر هاي تشالو سو بيشارلم جتاي سنتلم سوچ بتلي عند سلاسة سمنت هامت بتبر سفرا لنسو تارترو سيفوس هاي تشالو جتاي بيشار اللي مزي سو يبدل موت ساسنا ساي تشوالو ونات كنو او نات نو جتاي بلش تاكمات مالكا دوم زنبيه كونو على لك كهانو بذي ساعت لمن راسي على تأي قوم على نا لك كهانو تنسا لك كهان كيافا لمن راسي بكتت على تأي قوم استي سلاس تمروته سلدك مزامورته سلا راسه اللي تنقرن تجلع له يجي تاتش مرس من بنقراتشو هتام بنقراتشو هتامنم بتايقاتشو هتملسوم سوس تامت قواز تمارك بدبك علاز تماركم قننا انت قوالام مناتشوم يجي تاتش مرس نقرقن على جيتاتش نقرقن كاون جمرو يسون جبك زياب ارهاي لي كمت عال بغزابير قني يكمطال كانوا ليلا طياقي طيق ولتنيا طياق انغدي اس انت يا غزابير لجنهن يجيتاچ ملس او انت اندالكو او نين غزابير لجنهن بسين ساعات لك كانوا تنادد لبسو قدد لبسو قددنا نين أنت يا ينو لبارك لبسك قد دنا راسك شن كافو سمتنال تابيا مين مسكر يا سفل قال نزين دوما سوت واجو راسك زيابير نسيسر بيهو سمتنال مين مسكر يا سفل قال أياشو على غير ودا ليلو شو ودا تسبس أياشو بني أستعيتي سو موت يقبل أني موت فرد أما كرونا برجن فرد بني أستعيت موتي قبال إن أنت من تلال لاتشو الناسو موتي قبال موتي قبال موتي قبال بقى أدانا شو بچوة تكلت مالكام ترونو ترو أستعيتنا قلنا لأياتشو ببعال كان انداهون لمن بكتما وكت انداين نسا قداوس ببعال كان انادرقو ونتاشون كونو عالم هلو كم يتفا عالم اللسك أيها عالم هلو كم يتفا عالم هلو كم يتفا بتمرتو كم يموت عند سوكو بموت إن شاء الله ونتاشون كونو قلني مني مسلاحشو إنيا مادرق يلبن إنيا نقل لهم سلزي من النادر لبلاد أساس هالفن النستو السو يقدلو النسو قلو تال بل باتشو قلو تال قل إنيا نقل لهم لمن إنيا قاناتنا نينا نانتا من قليلين إنيا سمان سلزي في تاتشون في تنشفون الناس وطوت يبرهان قيتا في تتشفنا وقنو تشي ونتو لما ناقر الزيقاء بحسطة ما سكربت قن مكربين برباتشو اندني استعيت ونات مسكرنات بنور نورو بزاب منفساوي چلوت منفساوي سووش نبر مقربي نبر باچو هاي مسلاچو لمسالي اندال قواتشو هي جست دو نگرون اندن ردان ونجي هونو اللا مالا تادلن بزي مال كادل منا اصرارو هون قالو قالو نتنگرو قالاتو چونتناچو قن هي نياندن ردان ومس افكو دوسلاين دزي تسفو عدل سلزي بزان وقت مقربي نبر باچو مسكروش بمنفساوي فرد بيت منفساوي سووش نبرو لمسالي
ማቅረብ የነበረባቸው ለምሳሌ አንደኛ መጥምቁ ዮሐንስ ነበር ምንም እንኳን አስቀድሞ የሞተ ቢሆን እስቲ ይሄን እኛ እንድንረዳው መጥምቁ ዮሐንስ በመስክርነት ቢጠራና ቢመጣ ኖሮ ምን ብሎ ይመስክር ይመስላችኋል አኛው ቀያፋ እና ሲገባ ስምህ ማን ነው ጌታዬ ስሜ መጥምቀ መለኮት ዮሐንስ ይባላል ጥሩ ስራህ ምንድነው ስራዬ ጌታዬ የሰው ልጆች ለእግዚአብሔር መንግስት የንስሐ ጥምቀት የማጠምቅ ሰው ነኝ ምን ማደርክ የንስሐ ጥምቀት የማጠምቅ ነው ይሄ ነው ስራዬ መልካም መልካም ለመሆኑ ሆነና መጥምቁ ዮሐንስ ይሄን ሰው ታውቀዋለ አሁን አቀዋለሁ ይህ ሰው እኔ የእግሩን ጫማ ማሰሪያ እንኳን ልፈታው የማይገባኝ የእግዚአብሔር ሰው ነው እኔ ጫማውን መፍቻ ልፈታው የማልችል የእግዚአብሔር ሰው ነው የእግዚአብሔር ልጅ ነው ምን አልከን አዎ እውነቴን ነው የምናገረው ሊቀ ካህን ይሰው የዓለሙን ኃጢያት የዓለሙን አበሳ የሚያስወግድ የእግዚአብሔር በግ ነው ምንድነው ያልከው አዎ እነቴን ነው ይሰው የእግዚአብሔር የዓለሙን ኃጢያት የሚያስወግድ የእግዚአብሔር በግ ነው ምን አልክ አዎ እነቴን አዎ እነቴን ነው ይሄን ደግሞ እኔ እንዳጠምቅ የላከኝ ያዘዘኝ እሱ መንፈስ ቅዱስ የእግዚአብሔር ልጅ እንደሆነ ነግሮኛል ከራሴ አመንጭቻለሁ ብሎም ይመስክር ይመስለኛል መጥምቁ ዮሐንስ ቢጠራ ኖሮ በዛ ችሎት እስቲ ሌላ ምስክር እናምጣ ወገኖቼ በዛን ሰዓት በዚህ በመንፈሳዊ የፍርድ አዳራሽ መቅረብ የነበረበት ምስክር ሌላው እንደኔ አስተያየት ቅዱስ ጴጥሮስ ነበር ይገርታ ቅዱስ ጴጥሮስ ቢጠሩት ሊቀ ካህኑ እስቲ አስገቡት ሁለተኛው ምስክር ቅዱስ ጴጥሮስ ገባ ስምህ ማን ይባላል ጌታዬ ስሜ ሊቀ ሐዋርያት ቅዱስ ጴጥሮስ ይባላል ስራህ ምንድነው ስራዬ የቀድሞ አሳ አስጋሪ ነበርኩ አሁን ደግሞ ለእግዚአብሔር መንግስት ሰዎችን የማሰግር ወይም የማጠምድ ሰው ነኝ ምንም ማጠምድ ለእግዚአብሔር መንግስት ሰዎችን የማጠምድ ሰው ነኝ እሺ መልካም የሆነ ሰውና ይሄን ሰው ታውቀዋለ አው በደም ባውቀዋለሁ ይሄን ሰው አውቀዋለሁ ለኔ ጌታዬ መምሬ አባቴ ነው ይህ ሰው የእግዚአብሔር ያው ልጅ ነው ይህ ሰው ህይወትን የሚሰጥ የህይወት ጌታ ነው ብሎ ይመስክር ነበር ቅዱስ መስቀል ቅዱስ ጴጥሮስ እዛ ቢጠራ ነው ማለት ይሄንን አሰጡኝ ሲመጨረሻ አንድ ምስክር ጨምሩ አንድ ምስክር ይባል በመጨረሻ እንበልና አንድ ምስክር ለምሳሌ የማርያምና የማርታን ወንድም አላዛርን ያቀርቡት ከክርስቶስ ተከታዮች ይህን ሰው ታውቀዋለ አው በደም ባቃለው አው መምራችን ነው በደም ባቃለው ጌታችን ነው በእኛም ቤት ሁሌ ይስተናግዳል በእኛም ቤት ያርፋል አው ይሄ ብቻ አይደለም እኔ ከሞትኩ በመቃብር አራት ቀን ከቆየው ከበሰበስኩ በኋላ ህይወት የዘራብኝ እሱ ነው ይህ የእግዚአብሔር ልዑል የልዑል እግዚአብሔር ልጅ እንደሆነ እኔ አውቃለሁ ብሎ ይመስክር ነበር ወገኖች ሰዓታችን እየሄደ ስለሆነ ወደ ሁለተኛው ፍርድ ቤት ይችላል ትልድ ወደ ሁለተኛው ፍርድ ቤት እንዴ ይሄ መንፈሳዊ ፍርድ ቤት ተመለከተው እስቲ ወደ ሁለተኛው ፍርድ ቤት ደግሞ ቀስ ብለን እንግባና እንመልከት እኔና እናንተ ወደ 2015 ዓመት ወደ ኋላ እንሂድና ቀስ ብለን እንግባ እስቲ ይሄ ሁለተኛው ፍርድ ቤት የዓለም ፍርድ ቤት ወይም በዓለም መሪዎች ወይም በጲላጦስ ይመራ የነበረው በሄሮድስ አጋዥነት ይመራ የነበረው ፍርድ ቤት ነው እስቲ ዛ ደግሞ እንግባ ወደ ፍርድ ችሎት እንግባ እስቲ አው ዳኞች ቦታቸውን ይዘዋል አንደኛ ዳኛ የሮማው ገዢ ጲላጦስ
ከሳሾችን ተደርድረዋል። ከሳሾች አውቁጭ ብለዋል። የአይሁድ ሊቀ ካህናት፣ የካህናት አለቆች፣ ሽማግሌዎች፣ ጻፍት ፈሪሳውያን ተከታዮቻቸው አውቁጭ ብለዋል። አድርሳለን ለእግዚአብሔር ካህን ሲከስ እሺ አለ። ተከሳሽ የዓለም መድኃኒት የኛ ጌታ ኢየሱስ ክርስቶስ እሱም ቆሟል። እኔና እናንተም እዛች ጋር ገብተናል። በሐሳብ 2015 ወደ ዓለም ሄደ። እስቲ መጀመሪያውን ጥያቄ እንመልከት። የጲላጦስ የመጀመሪያው ጥያቄ ክሳቸው ምንድነው? የካህናት አለቆች፣ ጻፍት ፈሪሳውያን ተነስቶ ጌታዬ ይህ ሰው ዓለሙን ሁሉ በትምህርቱ ያምሳል። እነሆ ከይሁዳ እስከ ኢየሩሳሌም በአጠቃላይ ዓለሙን በትምህርቱ ያመሰ ነው። የጲላጦስ የዳኛው መልስ፣ ታዲያ ይሄ እኮ የሃይማኖታችሁ ጉዳይ ነው። ደግሞ በሃይማኖታችሁ ጉዳዩን ተመልከቱ። በዚህ ሰዓት ከሳሾች የውሸት ክስ ጀመሩ። አይደለም አይደለም ጌታ፣ እሱ ብቻ አይደለም። ታዲያ ምንድን ነው? ይህ ሰው ለቄሳር ግብር እንዳይከፈል ያዛል። ግብር እንዳይከፈል ያዛል። እሱ እኮ ያዘዘበት ቦታ የለም። አንድም ጋር ግብር አትክፈሉ ያለበት የለም። እንደውም ክፈሉ እንጂ ተጠይቆ እንደውም እኮ ክፈሉ፣ ቄሳር ለቄሳር እግዚአብሔር ለእግዚአብሔር ነው እንጂ አላ። ካህናት ግን በውሸት እዚህ ጋር ይህ ሰው ለቄሳር ግብር እንዳይከፈል ያዛል። ይሄ ብቻ አይደለም ጌታዬ፣ ይህ ሰው ራሱን ንጉሥ ነኝ ብሏል። እኛ የምናውቀው ቄሳር ነው ንጉሳችን፣ ሌላ ንጉሥ የለም። ምን አለ? ንጉሥ ነኝ። ምንድን ነው ያለው? ንጉሥ ነኝ አለ። አዎ ጌታዬ፣ ንጉሥ ነኝ ብሏል። በዚህ ሰዓት ጲላጦስ ቆይ እስቲ አንድ ጊዜ ወደ ክርስቶስ መለስ ብሎ አንተ የአይሁድ ንጉሥ ነህን? የጌታችን መልስ አንተ እንዳልከው ነው፣ እኔ ግን እውነትን ልገልጽ መጥቻለሁ። ጲላጦስ ዳኛው መልስ ነው ምና እውነት ምንድን ነው? በዚህ ጊዜ ጌታችን ጲላጦስ መለሰ፣ በስንት ነገር እንደሚከሱ ስንት ነገር ስንት ሰዎች እንደሚመሰክሩብህ አትመለከትም? ጌታችን አሁንም ዝም ጭጭ። ጲላጦስ እንኳን እስኪገረም ድረስ ጸጥ። ጲላጦስ በህሊናው አሁን በህሊናው አይ ይሄ ሰውዬ ምንም ኃጢአት አላገኘውበትም፣ ዝም ብለው ነው በቅናት እንደው ካህናት በቅናት ተነሳስተው እንጂ ይሄ ሰውዬ ለሞት የሚያደርሰው ነገር አንድም ነገር አላየውበትም። ይሄን በጭንቅላቱ ነው የሚለው፣ አንድም ነገር አላየውበትም፣ እኔ በደል አላየውበትም እያለ ሲል ጌታዬ አንድ ሰራት ጌታዬ ባለቤቱ መጥተዋል። ባለቤቴ እስቲ ይሁ ግብ ያላት ውዴ ምን ነው? አይ አየህ ወዳጄ ጌታዬ፣ ይህ ሰው በፍጹም ጻድቅ ሰው ነው። አንዳች ነገር በዚህ ሰው ላይ አታድርስበት። በእርሱ ምክንያት ሌሊቱን ስሰቃይ አድሬያለሁ። ስለዚህ እባክህ አንድም ነገር አታድርግበት። በዚህ ጊዜ በህሊናው እንደገና ምን ላድርግ? ምን ይሻላል? እኔ በደል አላየሁበትም። እነኚህ ሰዎች ደግሞ አይለቁኝም። ግን ገርፌ ብፈታውስ? አዎ ገርፌ። ለምን ሲገረፋል ወገኖች? ገርፌ ብፈታውስ? አይዳኝም። እዚህ ሰዓት ወይም እንደዚህ ልባላቸው አለና እንዲህ አለ፣ አያችሁ በልማዳችን እንደምታውቁት በአመት በዓል አንድ እስረኛ እንደምንፈታላችሁ ታውቃላችሁ። ስለዚህ አመፀኛውን በርባንን ልፍታላችሁ ወይስ ክርስቶስ ልፍታላችሁ? ምክንያቱም በቅናት አሳልፈው እንደሰጡት ያውቅ ነበር። እነሱ ግን በርባንን ፍታልን፣ በርባንን ፍታልን፣ በርባንን ፍታልን፣ ሽፍታውን ፍታልን ብለው ጮሁ። ከዳር እስከ ዳር አዳራሹ ቀውጥ ሆነ። በዚህ ጊዜ ነበረ ታዲያ ክርስቶስን ምን ላድርገው? ስቀለው፣ ስቀለው፣ ስቀለው አላቸው።
እኔ ግን ከደሙ ንጹህ ነኝ እስቲ ውሃን ጦልኝ እኔ ግን ከደሙ ንጹህ ነኝ ግድ የለም ደሙ በእኛና በልጆቻችን ይሁን ስቀለው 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 የዝቡ ጨዋት መጨረሻ ዳኛ ወሳኝ የሰው ንጹህ ነው ግን ሰዱና ግደሉት እኔ ግን ከደሙ ንጹህ ነኝ ወገኖች ዳኝነቱ እንደዚህ ሆነ እነቱን ለመናገር በዚህ ፍርድ ቤት እነተኛ ምስክሮች ሆነው መቅረብ የነበረባቸው ለነገሩ እነቱን ቆቆታል ግን ለምሳሌ 12 አመት ደም የፈሰሳት ሴት ብትመጫ ምን ምትል ይመስላችኋል 12 አመት ደም የፈሰሳት ሴት ብትመጣ እኔን ሰው አቆዋለሁ 12 አመት ደም ፈሶ የነበረ ነገር ግን የፈወሰኝ እሱ ነው እኔማ ቆየነ ነው ሌላ ነገር አላቀም የሰው አጥያተኛ መሆኑን አላቀም ደምን ግን ያቆመው እሱ ነው ትል ነበር ወይም ደግሞ ወገኖቼ መጻጉን ዳመጡት ኖር ለምስክርነት የሰው በደለኛ ነው የሰው ወንጀለኛ ነው ቢሉት መጻጉን ምን ይመስላችኋል አይደለም እኔማ አቀው 38 አመት ታምሜ ነበር ነገር ግን የሰው ፈወሰኝ እኔማ አቆመው ፈወሰኝ ነው በደለኛ መሆኑን አላቀም ይል ነበር ወይም ደግሞ ወገኖቼ ያንን አይነስ ከናቱ ወድ ጀምሮ አይኑ የጠፋ አይኑ የተስውር ሆኖ የተወለደውን ሰው ወገኖቼ ቢያመጡት ኖሮ ይሄ ሰው አጥያተኛ ነው ወንጀለኛ ነው ቢሉት ምን ብሎ ይመሰክር ይመስላችሁ እኔ እሱን አላቀም ማቀው ከናቴ ወድ ጀምሮ አይነስውር ነበርኩ እኔ ማቀው እሱን ነው ግን እሱ ፈውሶኛል ወገኖቼ ችሎቱ ይሆን እኔና እናንተም ከችሎቱ እንግዲህ ወጣን ያቺው ቅዱስ ጳውሎስ ምን ይላል አውቀውትስ ቢሆን ኖሮ የክብርን አምላክ ባልሰቀሉት ነበር አለ የጲላጦስ ችግር ይሄ ነው ከውሸት ጋር ተባበረ እውነትን ያወቀ ከእውነት ጋር ከመቆም ይልቅ አቃተው ጲላጦስ የናቀው ንጹህ ንጹህ እንዲገደል አሳልፎ ሰጠ ያወቀ ዛሬ ወገኖቼ ዛሬስ በልባችን ውስጥ ስንት ትንንሽ ጲላጦስ የለም በህይወታችን እኛ ስንት ወንድሞቻችን በውሸት ሲከሰሱ በውሸት ሲገደሉ ዝም አላልንም እኛስ ጋር ትንንሽ ጲላጦስነት የለም ትንንሽ ይሁዳነት አሳልፎ መስጠት የለም ወገኖቼ እዚህ ነው ስነስክለቱን ስናስብ ትንሳኤውን ስናስብ ወገኖቼ ራስን መመርመር ያስፈልጋል ከዚህ ምን ማረው ወገኖቼ ከእውነት ጋር መቆም ነው እግዚአብሔር የሚወደው ከእውነት ጋር መቆም ነው አያችሁ ስለዚህ ወገኖቼ ለኔና ለናንተ ህይወት ያቄ ቢቀር ክርስቶስን ምን ላድርገው ብንባል ምን እንመልሳለን አው ወገኖቼ ለመልሱ እንገባው ክርስቶስ ህይወት ነው ወገኖቼ ክርስቶስ ህይወት ነው ስለዚህ ክርስቶስን እመነው ክርስቶስ እውነተኛ ልብስ ነው ስለዚህ ክርስቶስን ልበሰው ዘውትር የምንለብሰው የልደት ወይም የጥምቀት ወይም የትንሳኤ ቀን የምንለብሰው ልብስ ሳይሆን የክት ልብስ ሳይሆን የዘውትር ልብስ ክርስቶስ ህይወት ነው ወገኖቼ ልናመው ልንቀበለው እንደ ቃሉ እንደ ፈቃዱ ልንኖር ይገባናል አያችሁ ምን ክርስቶስን ምን ላደርገው እግዚአብሔር አምንድ ነው ያስ እሱም ብቻ ስሙት አይደለም ክርስቶስን እንስማው ክርስቶስን ምን ላድርገው ይሄን ክርስቶስን እንስማው ያስተማረን የመከረን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን ሰላም እግዚአብሔር ከእናንተ ጋር ይሁን የቅዱሳን በረከታቸው ረድኤታቸው በእኛ ላይ አድሮ ለዘላለም ይኑር እንግዲህ መልካም ትንሳኤ ይሁንላችሁ ሰላም ሁኑ